السلام عليكم ورحمة الله وبركاته. بما بيت اليوم هذا نمتكين مسلمة هتون دموتشي كبالله سمنا متأيك أتو هنا نجر شير عدر قلينا يا أتو كومي تيو تجاني درس لي مالتنا شير عدر قلي ملا تيو هنا نجر ولا هوست إبت أمس لا تمام منه سمونو الناتي حج متانا بر حجاجو تشوردوت مدينة لينو إن مدينة لين يا يوت نجر بك ما مني أكاتين جبا ونتم أبي أبي جندا لو أجرت من بتشا ثوني كنجي وتشالو تزي ما أجر يلو تحبي شو تندى زونا شو جابوين فوق ما جم راس جابوكم لم مني جابوين الناس لكا يزي نوارين دا جابا ميفلو تزاوس تألو نجار داين وني ما كون نجار يلم إذا عنده الله بركة أرجو أسكبين جابتش سايو والله لازم إني من اللي بلاتشو باند كفل أسر الجال باند كفل أسر صوتنا شو ميتنيوت أصبت الشيء يهون ما أثر صوت وعندك في التنيو يبال بزالي ما تنيا تجو قشاشة والله والله لازم نعمله ملاشو عندي توست عند تصبر الشيء اللي أفضل ما ترجسته من أجا باشانشي والله تليلك صوت بزالي أني بزوجين أجابي أنا أقدر قاتو من علوي أنت زي غير مشارلو إيربورت لي እነዚህ ምታቸው አባት በሙሉ በሰማት ማድረግ ማቸውም ሲደናገሩ የሌላው አገር በሙሉ መጥቶ የሚቀበለው ኮሚቴ አለ እኛ ግን አንድ ሰው አልነበረንም ወላሂ እድሜያቸው እኔ 70 ቤት 80 ቤት ያሉ ሰዎች ናቸው እኔ ምን እንደምን ነው ግራም በተለይ ኮሮሞ አካባቢ የሚመጡናትና አባቶቼ ወላሂ ነው የምላችሁ እኔ በጣም ነው ልብ ያዘነው በዛ ላይ መሳም ይመጣ እነሱ ከፍሎት 100 ሺህ ብር ነው መቼም ከፍሎ ይመጡት ሁላችሁም ታቃላችሁ እሺ ይሁን በተከፈለ 100 ሺህ መሳምጡላችሁ እነዚህ ሰዎች ገንዘብ ይዘው መጥቷል እዛ ያረፉበት ሆቴል ምግብ የለውም አልጋ ብቻ ነው ያለው እሺ እነዚህ ሰዎች እንዴት ወጥተው ምግብ ይግዙ ትልልቅ ሰዎች ናቸው ወጥተው ውጪ ምግብ መግዛት አይችሉም አለል خير በቀን አንድ ሩዝ ያመጣል እሱንም ሩዝ ወጣቱ ተጋፍቶ ከደረሰ ወጣቱ ይበላል እነዛ ሽማግሌዎች ግን ዞር ብሎ የሚያያቸው የለም አንተ ኮሚቴ ተመረጥከው ለምንድን ነው ሰውን ባትፈሩ አላህን አትፈሩ ዛሬ መሰብስቡት ገንዘብ እኮ ነገ የመልቂያማ ምን ነገር አድርግላችሁ ሁሉን ጥለ ነው የምትሄዱ ነገ ግን አላህ ፊት የነዚህ የደካማ ሰዎች ሂሳብ አለላችሁ ሁላችሁ والله لازم አንድ እናትን ጠጋቢ ሳናግራችሁ እኔም ባይ ነው የመጣው ልጅ ሁለት ቀን ነው ከበላሁ ነው ያሉኝ እንዴ እናንተ እንዴት አይነት ኮሚቴዎች ናችሁ እንዴት ነው እንዴት ነው ያ አንተ እናተ ሳትበላ አንተ በልተ ስታድራ አንተ ምንድን ነው የሚሰማ አረ አላህን ፈሩ በዛለ ሐረም መሄዳቸው ያንን ሁሉ ብር ከፍተው የከፍለው መተው የረሱል ሰለላሁ ዐለይሂ ወሰለም ማህባ ስላለባቸው ነው እነዚህ ሰዎች ሐረም የሚወስዳቸው ሲልም ቢወጡ እንኳን አርማ የላቸውም ይጠፋሉ መንገድ ላይ የሚመልሳቸው የለም እንገባቸው ሌላው ዜጋ አርማ አለው ያገሩ አርማ አለው ቴሌፎን ቁጥር አለው ቢጠፋ ይመለሳል በዛለ ደግሞ የሚወስዳቸው የሚያመጣቸው ባስ አለ የኛ ሰዎች ግን የሚወስዳቸው የሚያመጣቸው ባስ የለም አርማ የላቸው እታቸው ወዶ ምግብ እንደገዙ አካባቢው ምግብ ቤት የለም የሚያቆት ነገር የለም በገንዘባቸው ማለት ነው እንደጋጣሚ ነው እኔ እናቴ ከጀማዎቹ ጎኚ ላዘየራት የነ ሐምዛን ቀብር ቁብለቴና የሚባል ቦታ ታለ እሱ ላዘየራት አብሬያቸው ገባሁ የዚያ ሀገር ነው አሪሞኔን አላወቀም ምን አላቸው ይሄ ቦታ ይሄ የሐምዛ የሳቦች ቀብር ነው ይሄ እንደዚህ ነው ግን ማየት መዘየር አይቻልም ተመለሱ አላቸው እሱ ለምንድን ነው እንደዛ አላቸው እነሱ መልሶ ሌላ ሰው ጭኖ ደሞ ሊሄድ ቆይ አንድ ጊዜ አልኩትና ወርጄ ፖሊሱን ስጠየቅኩት ስጠይቀው እንዴ የግድ ነው ገብታችሁ አይታችሁ ዘይራችሁ መውጣት አለባችሁ እሱ ግን ምንድን ነው ያለ እዚህ ጋር ፖሊሶች ይከለክላሉ ነው ያለ ለምን አቁም እነዚህ ሰዎች ሜዳ ላይ ይሄ የረሱል ምንድን ነው ብላችሁ እና አቡበክር ሰድቅ የድሮ መስጊድ ነው ብለ ብታሳዩ ተመልሶ የሚመጣ ህዝብ ነው ምስኪን ህዝብ ነው ሌ አላህን ፍሩ በሚስኪን ህዝብ ይውዋ ህዝብ ነው አትጫወትበት ነገ አላህ ፊት የነዚህ ሰዎች እንትን ትጠየቅበታለህ እኔ ለኮሚቴው ነው እንድታደርሱልኝ እኔ በዚህ ለዚህ ሀገር ዜጋ ራሱ እኔ ለሲቲዩ ራሱ ነግሬያታለሁ በአረብኛ እንድትነግራችሁ ከሆነ ሀበሾች አጃጅ እንዳይመጡ በቃ ወዘረተ ሰሃ የዚህ ሀገር የጤና ጥበቃ ነው ምናምን የማያየው ከሆነ እነሱ የሚቀመጡበት ቦታ መምጣት የለባቸውም እነሱ የሚከፍሉት ብር 100 ሺህ ብር የሚከፍሉ ለትኬቱ ብቻ ነው እኔ ራሱ ግራ ነው የገባኝ ለምንድን ነው 100 ሺህ ብር የሚከፈለው እኔ በጣም ነው ያዘንኩት ወላህ ላዚም ታሞ እንደም አንድ ሲነግረኝ ታሞ እዛው በቆሻሻው ላይ እዛው እንደተኛው ሀጅ ሳረጉ
ታሞ ወደ ኢትዮጵያ የሚመለሱ ሰዎች አሉ። የት አሉ ኮሚቴዎቻችሁ? እኔ ወርጄ ሁለት ሰዎች ብናገራችሁ ወላሂ ላዚም ለእናቴ ያስኩት ምግብ ከእጄ ላይ ነው የነጠቀኝ። አይገባሽም አንቺ ዞር በይ። እኔም ፎቶቸው ራሱ አንስቻቸው ነው የመጣሁት። እንዴ እኔ እንዴት ነው የምታስቡት? እንደው አላህን አትፈሩም? ያላህ ፍራቻ ውስጣችሁ የለም? እኔ እንጃ እኔ ምን እንደምል ራሱ ሁለት ቀኔ ነው እናት ከበላው ሲሉኝ ወላሂ ላዚም እኔ ምን ማለት እንዳለብኝ ራሱ ግራ ነው የገባኝ። እስካለው ድረስ የምችለውን አድርጋለሁ፣ ግን ከዛ በኋላ አስወጡኝ፣ መቀመጥ አልችልም እዚህ ሀገር ነዋሪ ስለሆንኩኝ። አሁንም የምላችሁ እናትና አባታችሁ የምታስመጡ እዛ ቁጭ ብላችሁ እናትና አባታችሁ የምትልኩ አላህን ፍሩ። እዚህ መጥቶ ምን እንደሚያጋጥማችሁ አታውቁም። ከቻላችሁ ወጣት ልጆቻችሁ አብራችሁ ነው፣ ሌላ ቢቀር እራስ እናንተ ወርዳችሁ ፈልጋችሁ ገዝታችሁ ታመጣላችሁ የሚበሉትን ነገር ማለት ነው። እነዚህ ሰዎች እኮ የረሱል መሀባ ከአላህ ጋር ለመቀራረብ ያላቸው ፍቅር ነው እንደዚህ የሚያደርጋቸው ማለት ነው። ሌላ የማንም አንተ ወተ ልትራብ አይደል? የዚህ ሀገር ዜጋ የዚህ ሀገር እንትን ደግሞ አላህ በረካ አርጋቸው አይደለም፣ መዲና ላይ የትም ቦታ አንተ ይንከባከቡሃል። ግን የራሳችን ዜጋ ነው እየጎዳን ያለው። ምን አገባሽ ነው ያሉኝ። ወላሂ ሰውዬው ምን አገባሽ ያሉኝ ሰውዬ የራሱ ትልቅ ሰው ናቸው። አንተ ከሳቸው እንደዚህ አይነት ነገር የሚጠበቅ አይደሉም። አንቺን አይመለከትሽም ይሄ ቦታ። እዚህም ሆናችሁ ሳውዲ ውስጥ ሆናችሁ እናትና አባታችሁ ሀጅ የመጣ ወላሂ አትግቡ እንኳን ቢላችሁ አረቦችን ለምናችሁ ገብታችሁ እዩ። ዛሬ ሀጃጆች መምጣት ከጀመሩ 5 ቀን 6 ቀናቸው ነው። ነፍሰል አንሶላ ነው የመጀመሪያ የወረደው ሀጃጅ። የሚቀጥለው የራሱ ያልተቀየረው አንሶላ ነው እየተቀያየሩ እየተኙበት ያሉት። እንዲሁ ከያላመነኝ ሰው ሳውዲ ጅዳ ላይ ነዋሪ ካለ ሄዶ ላላህ ብላችሁ ሄዳችሁ እኔ ይህንን ሪሳላ ኦኬ ዩጎና ባይ ይህንን ሪሳላ አድርሱልኝ ፕሊዝ ፕሊዝ፣ ላላህ ብላችሁ አድርሱልኝ። ነገ ካላህ ፊት ታገኙታላችሁ። የነዚ ምስኪን ልጆች የነዚ ምስኪን እናትና አባቶች ዱአ ለእናንተ ለሙስሊሞች አልነገራችሁም። የተበደሰ ዱአ እንዴት እንደሚሆን ካላህ ጋር ምንም የሚያቋርጠው ነገር እንደሌለ ታውቁታላችሁ። እኔ ምን አልኳቸው? እናንተ ወጣት ናችሁ፣ ወጥተ ፎቅ የሽማግሌዎቹን ብርድ ልብስ አንስታ አልጋቸውን አንጥፈላቸው ብትወርዱ ምን ትሆናለህ? ደሞዝ እየተከፈለ ነው፣ የእነሱ ብር እኮ ነው ለአንተ እየተከፈለ ያለው። አንቺ ምን አገባሽ ብሎ ነው የጮህብኝ። ወላህ ላዚ አንቺ ምን አገባሽ? የትኛው ልጅ ነው እናቱ ቆሻሻ ላይ ተኛ እናቱ ረቧት ምግብ የሚያቀብላት ስታጣ ዝም ብሎ የሚያየው? ለማንኛውም ለሚመለከተው አካል እኔ በአረብኛ እኔ ለሴትዮም ነግሬያታለሁ። መሊክ ሰልማን ጋር እንዲደርስ እንድታደርግ ነው የነገርኳት። የግድ መቀጣት አለባቸው፣ የግድ ይሄ የግድ ነው። በቃ መታየት ያለበት ነገር ነው። 100 ሺህ ብሩን እዛ ቁጭ ብሎ እየተቀበላቸው 100 ሺህ ብር ለትኬት ብቻ ነው እንዴ 100 ሺህ ብር የሚከፈለው እንዴ? አረ አላህን ፍሩ፣ አላህን ፍሩ። አይናገሩ ምንም አይሉ። የኢትዮጵያ ሕዝብ ምስኪን ነው፣ ፈሪ ነው። ማን ምን የሚላችሁ የለም። እንደፈለጋችሁ አድርጋችሁ ትመልሷቸዋላችሁ። ሐስብ የለውን የመል ወኪል ፊኩም። እኔ ምንም አለለም። ሐስብ የለውን የመል ወኪል ፊኩም። አላህ ስራችሁን ይስጣችሁ። ሰማይና ምድር የዘረጋው ጌታ ይታየዋልና አላህ ስራችሁን ይስጣችሁ።